ሰላም የዩቲዩብ ቻናል ተከታታዮቼ እንዴት ናችሁ? ማታንያ ነኝ። ለቻናሉ አዲስ ሆናችሁ ሰብስክራይብ አድርጉ። ሰብስክራይብ ካደረጋችሁ በኋላ የደወል ምልክቷን ነክታችሁ ኦል ካደረጋችሁት ሁሌ ቪዲዮ በማውጣበት ሰዓት ለእናንተ ማሳወቂያ መልእክት ይደርሳችኋል። በዛሬው ቪዲዮ ላይ እንግዲህ ማሳያችሁ ቴሌግራም ላይ በታውቋቸው ጥሩ ናቸው ብዬ ያሰብኳቸው 8 ነገሮች ነው። አንደኛው ሼር ዩር ከረንት ሎኬሽን ወይም ደግሞ ያላችሁበትን ቦታ ለሰዎች ማጋራት ትችላላችሁ በቴሌግራም። እንደዛ ለማድረግ ሼር ማድረግ ወደምትፈልጉት ሰው ትሄዳላችሁ። ከዛ በኋላ የአታችመንት ምልክቷን ትነካላችሁ። ከዛ ሎኬሽን የምትለዋን ትነኳታላችሁ። ሎኬሽን የምትለዋን ስትነኳት ሴንድ ማይ ከረንት ሎኬሽን እና ሴንድ ማይ ሊቭ ሎኬሽን የሚል አለ። ሴንድ ማይ ከረንት ሎኬሽን ትልታላችሁ። ሊቭ ሎኬሽን ማለት ራሳችሁ ካስተም የሆነ ቦታ ነው የምትሰጡት። ከረንት ሎኬሽን ስትነኩት ቀጥታ ይልክለታል እሱ ማለት ነው። ስለዚህ የደረሰው ሰው ያንን በመንካት በጉግል ማፕ በኩል የት አካባቢ እንዳላችሁ ማወቅ ይችላል ማለት ነው። ሁለተኛ ሎክ ዩር ቻት ነው። የቴሌግራም ቻታችሁን ወይም ደግሞ ቴሌግራም አፕሊኬሽኑ ራሱ መቆለፍ ትችላላችሁ በፓስኮድ ማለት ነው። ቴሌግራምን ተወዳጅ ካደረገው ነገር አንዱ ይሄ ነው። ያለምንም ሰርድ ፓርቲ አፕሊኬሽን እንደዛ ማድረግ ትችላላችሁ። እሱን ለማድረግ ቀጥታ ወደ ቴሌግራም ሴቲንጋችሁ ትሄዳላችሁ። ከዛ በኋላ ፕራይቬሲ ኤንድ ሴኩሪቲ የሚለውን ትነካላችሁ። ከዛ ፓስኮድ ሎክ የሚለውን ትነኩና ኦን ታረጉታላችሁ። ከዛ 4 ዲጂት የምትፈልጉትን ቁጥር ማስገባት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት እንደዛ አስገባለሁ። ከዛ በኋላ አውቶ ሎክ እንዲያደርግላችሁ የምትፈልጉት ለ1 ሰዓት ነው፣ ለ5 ደቂቃ፣ በአንድ ደቂቃ ውስጥ ነው አውቶ ሎክ እንዲያደርግ የምትፈልጉት። እሱን ትመርጣላችሁ። ከዛ በኋላ ደን ትሉታላችሁ። ትወጡና ቴሌግራምን ዘግታችሁት ስትወጡ ተመልሳችሁ ስትገቡ ያንን ፓስወርድ ይጠይቃችኋል ማለት ነው። እሱን ፓስወርድ አስገብታችሁ መግባት ትችላላችሁ። ያንን ፓስወርድ የማያክሰው ወደ ቴሌግራም አፕሊኬሽናችሁ አይገባም ማለት ነው። ሶስተኛው Uncompressed የሆኑ ሚዲያዎችን ሴንድ ማድረግ ነው። ወይም ደግሞ ፎቶና ቪዲዮዎች ጥራታቸው ሳይቀንስ ለሰዎች መላክ ትችላላችሁ ቴሌግራም ላይ ማለት ነው። ኢንተርኔት ላይ በጣም ከሚያስጠሉ ነገሮች አንዱ ፎቶ ሲላክላችሁ ወይም ደግሞ እናንተ ለሰው ስትልኩ የኳሊቲ ወይ የፎቶ ወይም የቪዲዮ ኳሊቲ ጥራት ይቀንሳል። ነገር ግን ቴሌግራም ላይ የፎቶና የቪዲዮን ኳሊቲ ጥራት ሳትቀንሱ መላክ ትችላላችሁ። እሱ ለማድረግ መላክ ወደምትፈልጉት ሰው ትሄዳላችሁ። ከዛ የአታችመንት ምልክቷን ትነካላችሁ። ከዛ ፎቶን ወይም ደግሞ ቪዲዮን ሰሌክት አድርጋችሁ 3 ዶቷን ከነካችሁ በኋላ ሴንድ ዊዛውት ኮምፕሬሽን የሚለውን ትነኩታላችሁ። ያን ጊዜ ሴንድ አስ ፋይል ያደርግለታል ለዛ ሰው ማለት ነው። አራተኛ ተርን ኦፍ ኖቲፊኬሽን ወይም ደግሞ የመልእክት ማሳወቂያውን ድምጽ አልባ ማድረግ ትችላላችሁ። ይሄን ማድረግ እንድትችሉ የምትፈልጉት ቻት ላይ ከገባችሁ በኋላ 3 ዶቷን ትነካታላችሁ። ከዛ በኋላ ሚውት ኖቲፊኬሽን ትልታላችሁ። ለ1 ሰዓት ነው፣ ለ8 ሰዓታት፣ ለ2 ቀናት እና ዲሴብል የሚል አማራጭ አለ። ዲሴብል ካላችሁት ሁሉ ጊዜ የሚልከውን ያ ሰው የሚልከውን መልእክት ይገባል፣ ግን ለእናንተ ማሳወቂያ ይደርሳችሁ ማለት ነው። እንደዛ አድርጋችሁ መጠቀም ትችላላችሁ። አምስተኛው ደግሞ ለቪዲዮአችሁ ታይም ስታምፕ ክሬት ማድረግ ነው። ይሄ ብዙ ጊዜ የሚታወቀው ዩቲዩብ ላይ ነው። የታይም ስታምፕ ጥቅሙ ምንድነው? 1 ደቂቃ የሆነ ቪዲዮ ለሰው ከላካችሁ 30ኛው ሰከንድ ላይ ወይም ከ30ኛው ሰከንድ ጀምረ ይው ብላችሁ ብትልኩለት ለዛ ሰው ያቺን የላካችኋትን 30 ሰከንድ የምትለዋን በሚነካበት ሰዓት ቪዲዮ ከ30ኛው ሰከንድ ጀምሮ ለሱ ማሳየት ይጀምራል ማለት ነው። እንዴት እንደሆነ ላሳያችሁ። መላክ ወደምትፈልጉት ሰው ትሄዳላችሁ። ከዛ አታችመንት ምልክቱን ነክታችሁ ቪዲዮን ትመርጣላችሁ። ቪዲዮን ከመረጣችሁ በኋላ አድ ካፕሽን የሚለው ላይ የምትፈልጉትን ሰከንድ ወይም ያ ሰው እንዲያይላችሁ የምትፈልጉት ሰከንድ ጋር ትሄዱና እሱን ትጽፋላችሁ ማለት ነው። ለምሳሌ እዚህ ጋር እኔ 11ኛው ሰከንድ ላይ እንዲያይ ወይም ከዛ ጀምሮ እንዲያይ ስለፈለኩኝ እንደዛ ከጻፍኩኝ በኋላ ራይት ምልክቱን ነክቼ ከዛ ሴንድ አደርጋለሁ ማለት ነው ያን ቪዲዮ። ልክ ያ ቪዲዮ ከተላከለት በኋላ እዛ ሰው እጅ ላይ ከገባ በኋላ እቺ 0.2.11 የምትለዋን ሲነካት ከዛ ሰከንድ ጀምሮ ቪዲዮ ማየት ይጀምራል ማለት ነው። ያ ቪዲዮውን ገብቷል። እዚህ ጋር ራሳችሁ ማየት ትችላላችሁ። 0.11 የምትለዋን ስትነኳት ያው ከ11ኛው ሰከንድ ጀምሮ ይቀጥላል ማለት ነው። ስድስተኛው የማትፈልጉት የቴሌግራም ግሩፕ ላይ
እንዳትገቡ ራሳችሁ መከላከል ነው በአሁኑ ጊዜ በጣም ብዙ የቴሌግራም ግሩፖች አሉና እዛው ተሳታስቡት ራሳችሁ ገብታችሁ ታገኙታላችሁ እሱ መከላከል የምትችሉት የቴሌግራም ሴቲንጋችሁ ጋር ከገባችሁ በኋላ ፕራይቬሲ ኤንድ ሴኩሪቲ ሚለውን ተከፍታላችሁ ከዛ ግሩፕስ የምትለዋን ተነኳትና ኤቭሪባዲ እና ማይ ኮንታክትስ ሚል አለ ኦንሊ ማድረግ እንደ ሌሎቹ አትችሉ ምክንያቱም እዚህ ጋር የሚቀመጠው ማይ ኮንታክትስ ሚል ነው ኮንታክት ማለት ስልክ ቁጥራችሁ ያለው ሰው ብቻ አድ እንዲያረጋችሁ ነው የምትፈልጉት ማይ ኮንታክትስ ካላችሁት በኋላ ሁለት አማራጮች ከታች ይቀመጣሉና ስልክ ቁጥራችሁ ኖሮት ሁሌ አንድ ግሩፕ ውስጥ የሚያስገባችሁ ሰው ካለ ኔቨር አሎ ላይ አድ ዩዘር ብላችሁ ማስገባት ትችላላችሁ ማለት ነው እንደዛ ካረጋችሁ ያ ሰው ያስገባችሁ ሌሎቹ ግን ሰዎች ስልካችሁ ያላቸው ያስገባችሁ ማለት ነው ሰባተኛ ድምጽ አልባ መልእክት መላክ ነው ይሄ ደግሞ ሰዎችን ሳትበጠብጡ ለነሱ መልእክት መላክ ያስችላቸዋል ለምሳሌ አንድ ሰው ስብሰባ ላይ ከሆነ ወይም ያጣና ከሆነ መታቆት ሰው ሜሴጁን ልካችሁለት ግን ድምጽ አያሰማው ለሱ በኋላ ላይ ቴሌግራም ላይ ሲገባ እንደው ማድረግ ማለት ነው እሱ ማድረግ የምትችሉት እንዴት ነው የምትፈልጉትን ሜሴጅ ወይም ደግሞ ሚዲያ ማድረግ ትችላላችሁ እንደዛ ካረጋችሁ በኋላ የሴንድ ምልክቷን ሆልድ ታረጋታላችሁ ልክ ሆልድ ስታረጉት ሴንድ ዊዛውት ሳውንድ የሚላል እንደሱ ስትነኩት ሜሴጁን ይልካል ለሱ ግን ኖቲፊኬሽን አይገባለትም ሜሴጅ ተልኮላል ቴሌግራም ላይ ግን ሲገባ ልክ ሚውት እና ሚውት እንደሚደረገው ማለት ቴሌግራም ላይ ሲገባ ያገኘዋል ሜሴጁ ተልኮለት ማለት ነው ስምንተኛ ስኬጁል የሆኑ ሜሴጆችን መላክ ትችላላችሁ ቴሌግራም ላይ ማለት ነው ስኬጁል ሜሴጅ ማለት ዛሬ ላይ ሆናችሁ ለነገ ላይ እንዲለቀቅ ወይም እንዲላክ የምትፈልጉት ነገር ካለ ዛሬ ላይ ሆናችሁ እሱ ማድረግ ትችላላችሁ ቴሌግራም የ24 ሰዓት አቆጣጠር ነው የሚጠቀመው ስለዚህ እሱን ማወቅ አለባችሁ 12 ሰዓታትን ብቻ የምታውቁ ከሆነ ማለት ነው ስለዚህ የምትፈልጉትን ሜሴጅ ትጽፉና ልክ እንደቀደሙ የሴንድ ምልክቷን ሆልድ ታረጋታላችሁ ኮምፒውተር ላይ የምትጠቀሙ ከሆነ ራይት ክሊክ ማለት ነው ሆልድ ሲደረግ ስልክ ላይ ኮምፒውተር ላይ ራይት ክሊክ ማለት ነው ከዛ ስኬጁል ሜሴጅ የሚለውን ትነኩታላችሁ ከዛ ዛሬ በዚህ ሰዓት አሁን ቱዴይ ይላል ከዛ ቀንም መምረጥ ትችላላችሁ ሴፕቴምበር 7 8 እዚህ ጋር እንደምታዩት ማለት ነው ቱዴይ ከአንድ ሰዓት በኋላ ልላክለት ከዛ ሴንድ ቱዴይ እና 6 ሰዓት ላይ እንዲልክለት አድርጊያለሁ ማለት ነው አሁን እሱ ስኬጁል ሜሴጅ ደግሞ ካላችሁ ማየት ትችላላችሁ ከታች ከሜሴጅ ከምትጽፉበት ጎን ላይ የስኬጁል ወይም የካላንደር አይከን ያለችበትን ስትነኳት ስኬጁል ያረጋችሁት ሜሴጅ እዛው ውስጥ ይቀመጣል ማለት ነው በዚህ መንገድ ስኬጁል ሜሴጆችን መላክ ትችላላችሁ የዛሬው ቪዲዮ እንግዲህ ይሄን ይመስል ነበር ከወደዳችሁት ላይክ ማድረጋችሁን እንዳትረሱ ለቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ አድርጉ በሌላ ቪዲዮ እንገናኛለን ቻው